በእያንዳንዳችን ልቦና በእያንዳንዳችን አእምሮ ብዙ የከበደ የተቋጠረ ጭንቀት አለብንና አእምሯን በመስራት የከበደው ሸክማችን ታቃልልን፣ ከልጇ ከወዳጇ ታማልልን። እሺ የእግዚአብሔር ሰዎች፣ የሚቀጥለው መርሃ ግብር የዕለቱ መዝሙር ነው የሚሆነው። መዝሙሩን እንግዲህ ከአባታችን ነገር ያቆኖች ጋር አብረን ሁላችን እንዘምራለን። ወደ መዝሙር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው ዕለት እንደ ቅዱስ ቤተክርስቲያናችን ስርዓት የምናከብረው ምኩራብ ይባላል። ቅዱስ ያሬድ በሌሊት የዘመረው ስለ ምኩራብ እኛም ይህንኑ መዝሙር እናገባለን።
Fran,
ተኩል እስከ 1 ሰዓት ድረስ በቨርቹዋል ነው በስልክ ወይም በቪዲዮ መግቢያ አስመሩ በግሩፕ በዋትስአፕ በቤተክርስቲያን መገናኛ በቴሌግራም ተላልፏል። ስለዚህ የጾም እስካል ድረስ ነው ከዛሬው ጀምሮ እስከ ጾሙ መጨረሻ ድረስ ሁላችንም በጾሙ ማግኔት ምገባንን መንፈሳዊ ትጥቅ እንድንታጠቅ ለየት ያለ በጣም ጥሩ የሆነ መንፈሳዊ ጉባኤ አዘጋጅተዋል። ሁላችንም በዚህ ገብተን በጉባኤው ተሳትፈን የበረከቱ ተካፋይ እንድንሆን ነው። ላልሰሙ ታሰሙ። በየዕለተ ሰንበት ከቅዳሴ በኋላ ከ11 ተኩል እስከ 1 ሰዓት ድረስ ነው የሚካሄደው። ስለዚህ ባለንበት ሁነን ማለት ነው ስራም እየሰራ የቤት ስራ ማለት ነው መርሃ ግብሩ ጉባኤው መከታተል እንችላለን። እግዚአብሔር ይዳሰው ይበላል። አሜን። እሺ ገዳማቱን በተመለከተ ነው። ከአሁን በፊትም እንደምናደርገው እሱም በተመለከተ አጭር የቪዲዮ መልእክት ነው። ሁላችንም ቪዲዮ እንከታተል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የገዳማትና የአብነት ትምህርት ቤቶች ቀን ስለ ገዳማትና የአብነት ትምህርት ቤቶች ወቅታዊ ሁኔታ፣ በመከናወን ላይ ስላሉ ስራዎች፣ እንዲሁም ስለታቀዱት ፕሮጀክቶች ገለጻ ይሰጣል። የኒውዮርክ ግንኙነት ጣቢያ ቅዱሳት መካናት ክፍል። ወስብሐት ለእግዚአብሔር። እሺ እንግዲህ ቪዲዮ እንደተመለከታችሁት የገዳማት እና የአብነት መርሃ ቀን መጋቢት 28 ከ6 ከ8 ሰዓት ማለት ነው። ለቁጥሯለን እንትም ይተላለፋል። በዛ የሚነገረውን ሁላችንም ገብተን መስማት ማወቅ አለብን። ማድረግ የሚገባን ነገር ካለ ማድረግ አለብን። ምክንያቱም ገዳማት የአብነት ትምህርት ቤቶች ለእኛ ስራችን ናቸው። እኛ ቅርንጫፎች ቅጠሎች ነን። እነሱ ከሌሉ ስር ከሌላችሁ ዛፍ ምንድን ነው የሚሆነው? ይደርቃል፣ ይወድቃል፣ ይፈነገራል። እኛም እንደዚያ ነን። ስለዚህ ስሮቻችን ስለሆኑ እኛ በመንፈሳዊ ህይወት ለመኖር ገዳማትና የአብነት ትምህርት ቤት የግድ አስፈላጊዎቻችን ናቸው እና ሁላችንም ይመለከታል። ገብተን ምን እየተደረገ እንደሆነ ማወቅ ከኛ የሚጠበቅ ነገር ካለ እንትን ማለት አለብን። እግዚአብሔር የዚያ የቀጠረ ሰው ይበለን። ሁላችንም አስተዋውሰን መጋቢት 28 የገዳማት ያውጠልቀን መራቱ ተሳትፈን የሚባለውን ምን ላይ ደረጃ እንዳለ ሰምተን አውቀን ከኛ የምንፈልግብን ነገር ካለ ለማድረግ የዶል እግዚአብሔር ፍቃዱ ይሁን። ምናልባት ቀኑ ረዘም ስላለ ለማስታወስ የሚቀጥለው በቤተክርስቲያኑ መገናኛ እንትኖች ድጋሚ ማስታወቂያ ይተላለፋል። ሁሉ እግዚአብሔር አምላካችን የዚያ ቀን ይበለን። እሺ፣ የሚቀጥለው የወንጌል ትምህርት ነው። ወንጌል የሚሰጡን ወደ አባታችን እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔርን የምትወዱት እግዚአብሔር የሚመርቃችሁ እግዚአብሔር አባታችን መንግሥተ ሰማያት ርስታችን በማለት በክርስቶስ አጽንኦ ስፍራ
በሸርነቱ ተርቶ የሰበሰባችሁ የተወደዳችሁ ክርስቲያኖች እንደምን አደራችሁ? እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ድረስ የተመሰገነ ይሁን። በዚህ ዕለት ለዚህ ሰዓት ያደረሰ አምላካችን ስሙ የተመሰገነ ይሁን። አንከሩ ምሕረቱ ሞገሰ ቃሉ ወጣዕመ ነገሩ ወሳይሳፈሁ የሰሙት ሁሉ ያደንቁት ነበረ፣ ይደነቁ ነበረ። ዛሬ እንደ ቅድስት ቤተክርስቲያናችን ስርዓት ቅዱስ ያሬድ በሰንበት ዛሬ እንድናከብረው ያዘዘው ዕለቱን የምኩራብ ሰንበት አድርጎ ነው እና በምኩራብ ገብቶ ያስተማረን ጌታችን የመድኃኒታችን ክርስቶስን ነው የዛሬውን ስርዓት ያደረገው እና ስለ ምኩራብ ትንሽ እንማርና ትንሽ የሆነ ፈተና ለልጆች እዚህ መሰጠው ስላለ ጊዜውን አጠር አድርገን ትምህርቱ ይህ ትምህርት የዛሬው ትምህርት ዳግመኛ በዕለተ ሆሳዕና ስለሚደገም ጊዜውን አናባክንም፣ ወደ ቁም ነገሩ እንሄዳለን። ሁላችን የምንማርበት ሁላችን የማናውቀውን ከልጆቻችን የምናውቀው የምንማርበትን ትምህርት እዚህ ፈተና እንሰጣለን። ትንሽ ሰዓት ነው እና ለትምህርቱ የሚቀጥለው ሆሳዕናም ስለሚሰጥ አጠር ያለው ለዕለቱ ለመናገር ያለ መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ዓለም በመጣበት ጊዜ በዓላትን ለማክበር ብዙ ጊዜ ወደ ኢየሩሳሌም ሄዷል። ብቻውንም ከደቀ መዛሙርቱም ጋር ሄዷል፣ ከእናቱም ጋር ሄዷል። በዓላት በኢየሩሳሌም እጅግ በእስራኤላውያን በጣም ክብር አለው። እስራኤላውያን ብዙ ጊዜ ፍልሰት አጋጥሟቸዋል። በተለያየ ወደ ፋርስ፣ ባቢሎን፣ ወደ ተለያየ አህጉራት ለብዙ ዓመታት እየመጡ እየማረኳቸው እየወሰዷቸው በቅርብ ጊዜ አሁን በእድሜ ከ65 አካባቢ ላይ ባልሆነ ጊዜ የእስራኤል መንግስት እስከሚቋቋም ድረስ የእስራኤል መንግስት ዝሩ ህዝብ ነበር፣ የተበተነ ህዝብ ነበር። እና እስራኤላውያን በመጀመሪያ ከግብፅ የወጡበትን የነፃነት በዓላቸውን ፋሲካን ያከብራሉ። ይህ ማንኛውም እስራኤላዊ ዜጋ በተለያየ ቦታ ላይ ቢበታተንም ፋሲካን የነፃነት በዓላቸውን የመከራቸውን ጊዜ ለማሰብ ግድ ስለሚሆንባቸው ከዚያ አህጉራቱ ተሰባስበው መጥተው በቅድስት ሀገር በኢየሩሳሌም ያከብራሉ። እንግዲህ አሁን ስለ ምኩራብ ነው የምንማረው። ጌታ ያንን በዓል ለማክበር እዛ አካባቢ ላይ በሄደበት ጊዜ ያጋጠመውን ነገሮች ነው። ቅድም ዮሐንስ ወንጌል የተረከልን ምዕራፍ 2 ቁጥር 15 ላይ ምኩራብ ለአይሁድ የጸሎት ቤት መሰብሰቢያ ነው። ለአሁኑ ለዘመነ ኦሪት በነበረው ጊዜ እንደዛ ቢሆን፣ አሁን ላለንበት ደግሞ እንዳጋጣሚ ደግሞ ልክ እንደ ቤተክርስቲያን ማለት ነው። በዛን ሰዓት ያገለግል ነበር። ምኩራብ የጸሎት ቤት ነው። አዳራሹ እንደዚህ እንደ ኢትዮጵያ ቤተክርስቲያን ሶስት አይነት ሳይሆን እንደዚህ አይነት ወጥ የሆነ መሰብሰቢያ ይሆናል። በዚያ ውስጥ ይሰበሰባሉ። 10 ጎልማሶች ከተገኙ ቤተ አስተዳዳሪዎች ሰዎች ከተገኙ ምኩራብ እንዲሰሩ ይፈቀድላቸዋል። ምኩራብ ውስጥ የሚያደርጉት ምንድን ነው? ኦሪት ያነባሉ፣ ፍርድ ይሰጣሉ፣ እንዲሁ የተጣላም ካለ ያሳርቃሉ። ብዙ ነገሮችን ያደርጋሉ። በዛ እየተሰባሰቡ ጸሎታቸውን ያደርጋሉ፣ ያከናውናሉ። እዛ ነው የሚሰበሰቡት ብዙ ጊዜ እና መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ጊዜ በሉቃስ ወንጌል ምዕራፍ 46 ላይ የምናገኘው ምዕራፍ 2 ቁጥር 46 ላይ የምናገኘው አንድ ቃል አለ። ያ ቃል ምንድን ነው የሚለው? ባለፈው በወርሃ ልደቱ አካባቢ ላይ ስንማር እናቱና አሳዳጊው ዮሴፍ ለበዓል አሁንም ለበዓል ፋሲካን ለማክበር ወደ በዓል ሄደው ስለነበረ በዓል አክብረው ሲመጡ ሕፃኑ ኢየሱስ የ12 ዓመት ልጅ ስለነበረ እሱ ከልጆቹ ከጓደኞቹ ጋር መስሏቸው ከፊት የሚሄድ መስሏቸው እነሱ ደግሞ ከኋላ ከአዛውንቶቹ ጋር ሲሄዱ እቤት ከደረሱ በኋላ ናዝሬት ነው ቤታቸው በሚደርሱበት ጊዜ ኢየሱስን አጡት።
ከዚህ በኋላ እናት የወለደች አንጀታችንና ያውም የ12 አመት ልጅ ምንም ነገር ማቅረብ መፈለግ ይሆነባትና ወደ ኋላ ተመለሳ ወደ ኢየሩሳሌም ቤተ መቅደስ ሄደች። ኢየሩሳሌም ቤተ መቅደስ ሲሄድ ስትፈልገው በመጀመሪያ ከመንደር ከዘመድ አዝማድ አክስት ወይም አጎት ተብሎ የሚባልበት አካባቢ ላይ በቅርብ ተፈልጎ እዛ ሳይገኝ ሲቀር እንደገና ጉዞዋን መንገዷን አቅንታ ወደ ኢየሩሳሌም ሄደች። ኢየሩሳሌም ሲሄድ ከቤተ መቅደስ ከሊቃውንቱ ጋር ነው ያገኘችው። አለባሬ ቦታ ላይ ጎዳና ላይ ተቀምጦ ሽማግሌ ሲያዋርድ፣ አሮጊት ሲያዋርድ፣ ሲሳደብ፣ ሲረገም እንዳለው እንደ ዘመናችን ትውልድ ሳይሆን ከሊቃውንቱ ጋር የ12 ዓመቱ ልጅ ምን እኔ አሁን ትምህርት ገብቶት ነው ምኑን አውቆ ነው በሚል መንገድ እንዳይሉት እንዳይነቁት እዛ ማከላቸው ተገኝቶ ይሰማቸው ያዳምጣቸው ነበር ይላል። ይህንንም አሁን አነበዋለሁ። ወላጆቹም በየአመቱ በፋሲካ ይላል ቁጥር 41 ላይ ሉቃስ ወንጌል ምዕራፍ 2 ወላጆቹም በየአመቱ ፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞቹ ጋር የነበረ ስለመሰላቸው ያን ቀን መንገድ ከዘመዶቻቸው ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከሶስት ቀንም በኋላ በመምህራን መካከል እናገረዋለሁ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። የሰሙት ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። አንከሩ ምሮቶ ሞገሰ ቃሉ ወጣይ መነገሩ የአንደበቱ ቃል ወይ ወርግን ከመጠል ነቢቤ ብሎ ነቢይ እግዚአብሔር ዳዊት እንዳለ ሁሉ ከአንደበቱ የሚወጣው ከእግሩ ሁሉ የሚወጣው ቃል ጡም ለእግሬ ነቢብከ ብሎ ነቢይ እግዚአብሔር ዳዊት እንዳለው አንደበትህ እንደ ማር የጣፈጠ ነው ብሎ እንዳለ ሁሉ ሲናገር የአንደበቱ ቅልጥፍናና ሲጠይቃቸው በጽኑ ሲጠይቃቸው ኃያላን የሚባለው አዋቂዎች ነን የሚባሉትን ሊቃውንተ አይሁድን ሲጠይቃቸው በጥያቄ ሲያፋጥጣቸው ሲመልስላቸው ሲጠይቁ ሲያስረዳቸው አንከሩ ምሮቱ ሞገሰ ቃሉ የአንደበቱን ቃል አደንበት አደነቁ። ይህ ማን አስተማረው? እድሜው ገና 12 ዓመት ነው ብለው አደነቁ። ከዚህ በኋላ እዛ ቦታ ላይ እንዳሉ በመቅደስ አገኘችው እመቤታችን ቅድስት ድንግል ማርያም እና የሰሙት ሁሉ ይደነቁ ነበረ። በማስተዋል ያዳመጡት ነበር። ከሕፃን ምን ቁም ነገር አለው ብሎ ሳይሉ መንፈሰ እግዚአብሔር በላዩ ላይ አድሮ ያናገረ የነበረውን ነገር ታላላቆቹን ሰዎች ሁሉ ዝቅ አድርጎ ጠቅላላ እውቀታቸውን ባዶ አድርጓቸው እሱ ሲናገር ልባቸውን ከፍተው ያዳመጡት ነበረ። ልብን ከፍቶ ማዳመጥም ትልቅ ነገር ነው። ቃሉ ሲሰማ ነው ለዲ ያለችው ነገር ነው። ቃልን ሲሰማ ልብን ክፈተው ማለት ነው። ስንቶቻችን ግን የእግዚአብሔር ቃል በሚነገረን ሰዓት ልባችን ግጥም ብሎ ተዘግቶ የሚዘራው ቃል እግዚአብሔር ሜዳ ላይ እየወደቀ ከዚህ በኋላ ከወጣ በኋላ ስንሰማው አሜን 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 እያልን ስንወጣ እንሰራዋለን ብለን ስንል የሰማው ፎች ነጥቆ የበላብን ስንቶቻችን በር ልቡናችን ስለተቆለፈ በር ልባችን ስለተዘጋ ጌታ እንኳኳል ከፍቶ ለማደር ይፈልጋል። ማነው በሩን የሚከፍት? ማነው ለእግዚአብሔር በሩን የሚሰጥ? ስለዚህ እነዛ ግን ልባቸውን ከፍተው ሲናገሩት በቃ አጥንታቸውን ያረሰረሳቸው ያለመልማቸው ስለነበረ አንከሩ ምሮቶ ሞገሰ ቃሉ የአንደበቱን ቃል አደነቁ። ከዛ በኋላ እመቤታችን እዛ ከደረሰች በኋላ ምን ነው እየተጨነቅን ስንፈልግ ነበርን እኮ አለችው። ወደ ኋላ ተመልሳ ነው ኢየሩሳሌም። እርሱም ስለምን ፈልጋችሁኝ? በአባቴ ቤት እኖር ዘንድ አታውቁምን? አላወቃችሁምን? አላቸው። ይኸው መዝሙር ማለት ትምህርት ነው የሚባለው ቅዱስ ያሬድ የተናገረው ነው። ቅድም ያለው በአባቱ ቤት መኖር መብቱ ነው፣ በአባቴ ቤት እንድኖር አታውቁምን? አላቸው። ጊዜው የ12 ዓመት ልጅ ነበር እና ጠፍቶ የትም ቦታ ስርቻም አልተገኘም። በእግዚአብሔር ቤት አባቱ ቤት የባህሪ አባቱ ቤት ውስጥ ተገኘ። ምን ሲያደርግ? ሲቀልድ አይደለም፣ ሲያንጓጥጥ አይደለም፣ ሲሳደብ አይደለም። ከሊቃውንቶቹ ጋር የሊቃውንት ንግግርን ይናገር የነበረውን ነገር ነገራቸው ይላል። ከዛ በኋላ ይህንን ነግሯቸው ከጨረሰ በኋላ እመቤታችን ይዛው ወደ ናዝሬት ተመለሰች ይላል።
በዚሁ ቃል እንደገና መልሰን ደግሞ በአራተኛው ምዕራፍ ላይ ሉቃስ አሁንም እንደገና ሲናገር ይላል ኢየሱስም ይላል በአራተኛው ምዕራፍ በቁጥር 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ እርሱም በዝራ ባለችው አገር ሁሉ ወጣ እርሱም በምኩራባቸው ያስተምር ሁሉም ያመሰግኑት ነበረ ይሄ መርገም ጽንስ አልተባለም የሰንበት ጽንስ አልተባለም የተረገመ ልጅ አልተባለም ያመሰግኑት ነበር የ12 ዓመት ልጅ ሆኖ ዛሬ ልጆቻችን በ12 ዓመት ቀርቶ በ20 ዓመታቸው ቁም ነገር ሰርተው ይመሰገናሉ እያንዳንዳችን ልጆች ከኛ አብራክ የተገኙ ከኛ ማህፀን የተገኙ እግዚአብሔር ይልህ ነው እግዚአብሔር ይባርክ የዛ የቡሩክ ዘር የዛቸው የቡሩክ ልጅ ነች ተብለው ልጆቻቸውን ወላጆቻቸውን ያስመርቃሉ ያመሰግኑት ነበረ የ12 ዓመት ልጅ እና ያመሰግኑት ነበረ ከዛ በኋላ በዙሪያው ባለችው አገር ሁሉ ዝና ወጣ ሲያስተምር አንደበቱ ወጻ ስማዓተ ነገር ውስታዳመ ሶሪያ በሙሉ ተክላላ እንዲህ አይነት አርናቆት ያለው ልጅ ነው ያለው አወጡት ያመሰግኑት ነበረ ከዛ በኋላ ወደ አደገበቱ ወደ ናዝሬት መጣ ይላል ከዛ በኋላ በሰንበት ወደ ምኩራብ ገባና ይላል ሊያነብ ተነሳ ሁልጊዜ ዘይት በማያና ከሊቃውንቶቹ ጋር ዝም አይልም ወሪታቸው የተተከለለ አለ ያንን እየገለጡ ነው የሚያነቡትና ይተረትረው ጀመረ ከዛ በኋላ እየተረተረ ምን ሊያደርግ ነው እያሉ ፍሮ ሲያዩት ያነበው ጀመረ ከዛ በኋላ መጽሐፉንም ሰጡታ መጽሐፉን የሚያነበው ዘንድ ምን ካብለው ሰጡት ከ12 ዓመት ልጅ ምን ይጠበቃል ብለው እስቲ ያነበው እንደሆነ ብለው ወሩትም ሰጡት ከዚያ በኋላ ምን አላቸው የጌታ መንፈስ በኔ ላይ ነው አላቸው የጌታ መንፈስ በኔ ላይ ነው ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና ለታሰሩትም መፈታትን ለዕውሮችም ማየትን ሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችው የጌታ ዓመትን ሰብክ ዘንድ ልኮልኛል ብሎ ተብሎ የተጻፈበትን ስፍራ አገኘ ከዛ ላይ ያንን ቃል አገኘ በነቢይ የተባለውን ቃል አነበበ ከዛ በኋላ አንብቦ ከጨረሰ በኋላ መጽሐፉንም ጠቅልሎ ለዛ ለምኩራቡ ኃላፊ ሰጠ ብሏል ትኩር ብለው ይመለከቱት ነበረ ህፃን ነው እንግዲህ እኔ ነኝ አላቸው መንፈስ እግዚአብሔር ቀባኒ ይህ በነቢያት ቃል የተነገረው ቃል ይፈጸም ዘንድ እግዚአብሔር መንፈስ ቀብቶኛልና ብሎ ካላቸው በኋላ ትኩር ብለው ያዩት ጀመር እርሱም ዛሬ መጽሐፍ በጆሯችሁ ተፈጸመ ይላቸው ነበር እና ከዚያ በኋላ ይህን አዩና በምኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር ይላል እና እንግዲህ ያስተምራቸው ነበር ከለታት አንድ ቀንም ምኩራብ ገብተው ያስተምራቸው ነበር ሲያስተምራቸው እንደሌላ ተራ ሰው ሳይሆን እንዳለቆቻቸው መኮንን ከመኮንን ይሜሮሙ እንደ አለቆቻቸው እንደ ታላላቆቹ ባለስልጣን ሆኖ በእዝ ያስተምራቸው ነበር እና ወደዛ ትምህርት ስንመጣ ወደ ምኩራቡ በሚሄድበት ጊዜ ላይ እዛ ነበር የሚሰበሰቡት በዓል ለማክበርም እዛ ነበር የሚሰበሰቡት በዮሐንስ ወንጌል ምዕራፍ 2 ላይ ቅድም እንዳነበብነው ሄዶ ወደዛ ከገባ በኋላ ወደ መቅደስ ሲገባ ሰዎች ምን ሲያደርጉ ነው ያገኛቸው በቤተ መቅደስ ላይ ሲሸጡ ሲለውጡ ርግብን ላሙን ፍየሉን በጉን የመሳሰለው ነገር ሳንቲሙን ለብር ብሩን ለሳንቲም ሲለዋውጡ አገኛቸው አየና እዛ ከደረሰ በኋላ ይህ በ12 ዓመቱ የተፈጸመ አይደለም ከ30 ዓመት በኋላ የማስተማር ስራ በጀመረበት ጊዜ ነው የማስተማር ስራ በጀመረበት ጊዜ ወደ ቅፍርናሆም ሄደ ይላል ቅፍርናሆም ማለት የናሆም መንደር ማለት ነው ቅፍር ማለት በዕብራይስጥ መንደር ማለት ነው ናሆም ማለት የናሆም መንደር ማለት ነው እና ቅፍርናሆም ከእስራኤል ሰሜናዊት እስራኤል አካባቢ ላይ የምትገኝ ሀገር ነች እና ጌታ በመጀመሪያ በዛ በኩል ነበር ማስተማር የጀመረው እና ዛሬ ቅፍርናሆም ብዙ ጌታ የተናገረባት ነገር ስለነበረች ከተማዋ ትታያለች እንጂ ጠፍታለች እና ጌታ የተናገረባት ቃል ስለነበረ እና በዛ ቦታ ላይ ሲሄድ ገባ እዛ ሰዎቹ ሲሸጡ ሲለውጡ አገኛቸው ነው ከዛ በኋላ ጅራፍ አነሳ ይላል ቅድም በመዝሙር 68 ዲያቆን ሲሰብክ ያያችሁትን ነገር
ስመቀናተ ቤትከ በልአኒ የቤተክናትን ደሳት በላኝ አቃጠለኝ ቤተ መቅደስን ሲገዳደሩ ባየው ጊዜ ነፍሴን በጾም ቀጣኋት እንዳልሁሉ ጌታ አየና ቤተ መቅደሱ የመሸጫ የመለወጫ የሳንቲም መመነዛዘሪያ በቃ አንዱ አትራፊ አንዱ ነጋዴ አንዱ አታላይ አንዱ ከታላይ ሆኖ አገኛቸው። ከዛ በኋላ ጅራፉን ያዘና ቤተ መቅደሱ በሽቅጦ ሲያገኘው የጸሎት ቦታ መሆኑ ቀርቶ ከውስጡ ደግሞ በጣም የሚያሳዝነው የእኛም ህይወት የተብላሸ ነበር። ካህናቶቹ ይሄ የሰባ ነው ይሄኛው የከሳ ነው ይሄን መልሰው እግዚአብሔር የሰባውን አምጣ እያሉ የሚያዳልሉ ካህናቶች ሆኖ ማገኛቸው ተራዎች ብቻ እኮ አይደለም። ውስጡ ያሉ ሰዎች ይህንን ለእግዚአብሔር ቤት ልታቀርብ አይገባም፣ ለእግዚአብሔር ቤት እኮ የሰባውን ማቅረብ ያለብን፣ ይህን የከሳውን መልስ እያሉ ገንዘባቸውን እያስወጡ ይቸረችው ነበርና አየ ወረሳ መምጠፍጣፍ ጥብጣቤ ዛሃብ ያነሳና ጅራፍ ያዘና በሉ ይህንን አስወግዱ አላቸው። ይላል አስወግዱ ሲላቸው እንስሶቹን ነው ማለት ርግቦቹን አስወግዷቸው ይዋል። ርግቦችን ለመሸጥ አምጥተዋቸው ነበር። ምክንያቱም እስራኤላውያን ቅድም እንዳለው ወደ ቤተ እግዚአብሔር ሲሄዱ ባዶ እጃቸውን አይቀርቡ። ዛሬ እኛ ወደ ቤተክርስቲያን ስንመጣ ለሙዳይ ምጽዋት ገንዘብ ትንሽ በኪሳችን ይዘን እንሄድ ብለን እንደምንል፣ ህፃናት ልጆቻችንም ደግሞ ምጽዋት እንዲለምዱ እኛ ስንሰጥ ልጆቻችን እንዲሰጡ ለልጆቻችን እንደምንሰጠ ሁሉ ወደ እግዚአብሔር ሲኬድ ባዶ እጁን አይኬድም ነበርና መስዋዕት ለማቅረብ ጫጩቶቹን የርግብ ዋኖሶቹን ይዘው ይሄዱ ነበር እና የሚቃጠሉ መስዋዕትን ለማቅረብ ሲፈልጉ ማለት ነው። ከብቶቹንም ከዛው ነበር የሚገዙት። ለምንድን ነው ከዛ ከቤተ መቅደሱ ደጃፍ ላይ ሊገዙ ያስፈለገበት ምክንያት? ቤተ መቅደሱ የብዙ ሰዎች መሰባሰቢያ ስለነበረ እዛ ነበርና ብዙዎች የሚገኙት። ሰዎቹ ነጋዴዎቹ ማምጠተው ብዙዎች ሰዎች እዛ እንዲገዟቸው ሲሉ እዛ ያመጧቸው ነበር እንስሳቶቹ። ለምንድን ነው ቅድም እንዳላቸው እስራኤላውያን በየሀገሩ ተበትነው የሚኖሩ ስለነበረ ወደ በዓሉ በሚመጡበት ሰዓት ከዛ ከተበተኑበት ሀገር ሰብስበው ይዘው ሲመጡ በመንገድ ላይ ከብቶቹ ያልቃሉ፣ ይደክማሉ። ሸክም ብቻ ከሚሆንብን እዛው ከደጃፉ ላይ መግዛት እንችል ደግሞ እያሉ ከዛ ይዘው አይመጡም ነበርና እነዛም ደግሞ ንግዳቸውን የሚያገኙት በዚህ በዚህ ሰዓት ስለነበረ ቤተ መቅደስ ያመጡና እዛ ደጃፉ ላይ ያቆማሉ። አንደኛው ክፍል ደግሞ ቤተ መቅደሱ አካባቢ ለምንድን ነበር የሚሰበሰቡት ብለን ያለ እንደሆነ ብዙ ጊዜ ደፈጣ እያደረጉ ጠላቶቻቸው ያጠቋቸው ስለነበረ በቤተ መቅደስ ከሆኑ በቤተ መቅደሱ ምክንያት እንድናለን እያሉ ዛሬ ብዙ ሰዎች እንዳሉ ቤተክርስቲያናችን በክፉ ቀን በበጎ ቀን ያልወለዷትን ቤተክርስቲያናችንን ገዳማችንን ዋሻ አድርገው እንደሚደበቁባት በዛን ጊዜ እስራኤላውያን ብዙ አደጋ ይፈጠርባቸው ስለነበረ በቤተ መቅደስ ውስጥ ከሆነ አደጋው አይፈጠርብንም እያሉ እዛ አካባቢ ይሰበሰቡ ነበር። እነዛም ደግሞ ከውጭ ሀገር ገዝተው አይመጡ ካመጡ ከዛው ከደጃፉ ላይ ስራ ስላገኙ ይሸጥላቸው ነበረ፣ ይሸጡላቸዋል። ርግቦቹንም ይሸጣሉ። ሳንቲሙን ደግሞ ሼክል የሚባል አለ፣ የእስራኤል ሼክል። ያ እስራኤልን ሼክል ከሌላው ሀገር ላይ ያሉበትን ሀገር ሳንቲም አምጥተው እዛ ቦታ ላይ መገበያየት አይችሉም፣ ግን ሼክል ማግኘት አለባቸው። የእስራኤልን ሰቅለ ብሩ ይለዋል። ይህን ሼክል የሚባለውን ብር የሀገራቸውን ገንዘብ አምጥተው በሼክል ይለውጣሉ። ይለዋወጡ ነበር፣ ሳንቲሙን ሁሉ ይለዋወጡ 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 ነበር። እና ያን ካገኘ በኋላ ካየ በኋላ ጌታ እንስሳቶቹን ስለሚያሳዝኑት ጻድቅ ብእሲ ይምር ነፍሰ እንስሳሁ ስለ እንስሳቶቹ ያዝናል ስለሚል እነዚህን አስወግዱ አላቸው። ከዛ በኋላ ጅራፍ የሚገባቸውን ሰዎች በጅራፍ እያለ እንስሶቹን ካስወገደ በኋላ ገበታቸውን ገለበጠ። ከዛ በኋላ አጸዳና ቤተ መቅደሱን አወጣቸው። ትልቁ ሀደቃል ነው እንግዲህ ያንን ቤተ መቅደስ አጸዳው አወጣቸው ነው። ያ ምኩራብ ጸዳ ብለን ጅራፉም በዛን ጊዜ ሰዎች ተገረፏል። እና ቤቴ የጸሎት ቤት ነበር፣ እናንተ ግን የቀማሽ መሻሻ የሌቦች ዋሻ አደረጋችሁት ብሎ አላቸው። ብሎ የቤት ቅናት በላኝ እንደሳት በላኝ ስመቅናተ ቤት ከበላአኒ ብሎ ያለውን ነቢ እግዚአብሔር ተቀጥሶ ገረፋችሁ ይላል። ዛሬ ያ ቤተ መቅደስ የነበረው እንዴት ነው ያለው? በአሁኑ ሰዓት ያለው ቤተ መቅደስ ዛሬ ቤተ መቅደስ ጠቅላላ የእቃ መሸጫ መለወጫ አልሆነችም ወይ? ወደ ሀገራችን ዞር ብለን አየን እንደሆነ እዚህ ምንም የሚታይ ነገር የለም።
በሀገራችን ብዙዎች ሰዎች ነጋሪዎች አምጥተው ጠቅላላ ከቤተክርስቲያን ደጃፍ ጓብላ ነው የሚሸጡት። ምዕመናኑም ካለማወቅ የተነሳ መርካቶ ሄጄ ከምነግድ አትክልት ተራ ሄጄ ከምገዛ በቤተክርስቲያን ደጃፍ ተሳልሜ ስወጣ ያገኘሁት በረከት አለኝ እያለ ይዞ ይሄዳል። የሰንበት ቡና እጠጣለሁ በሚል መንገድ ሰንበት ቡና አፍልተው ሲጠጡ ከቤተክርስቲያን ደጃፍ አካባቢ ቀጤማ ገዝተው ይዘው ይሄዳሉ እና ከዛ በኋላ ይነሰንሳሉ። ከዛ በኋላ የሰንበትን ድንቹንም ቃሪያውንም ሰላጣውንም ከእግዚአብሔር ደጃፍ የተገዛ ነገር በረከት አለው እያሉ ነጋዴዎች ምሩ ቦታ ከሚሄዱ እሁድም ቆጥረው ቤት ነው የሚመስሉት ቤተክርስቲያን ደጃፍ ነው የሚሆኑ። እነሱ እንደዚያ ያደርጋሉ። ቤተክርስቲያናችን ደግሞ አሁን አካባቢ ያንን መናገር ባንችልም በቤተክርስቲያናችን ዙሪያ አካባቢ ያሉ ሰዎች በእምነት የማያመስሉን ሰዎች ቤተክርስቲያናችን ዙሪያውን አጥረው ሱቅ ነው ያለው። ያ መንፈስ ዛሬ ማለ እና ቅጠል ሰላጣ ገዝተው ይዘው ይሄዳሉ። ቤታቸው በረከት ያለው ነው ከቤተክርስቲያን ደጃፍ የተገኘ በሚል መንገድ እዛ ይነሳንሳል። እንደው በነገራችን ላይ አንድ ሴትዮ ከባህር ሀገር መጣች እና ከተማ ሰዎች ጋር ካደረች በኋላ ተነስታ ወደ ቤተክርስቲያን እሑድ ልሂድ አለች። ስትሄድ ቤተክርስቲያን ሰዎቹ ይዘዋት ይሄዳሉ። ቤተክርስቲያን ከሄደች በኋላ ተሳልመው ሰዎቹ ሲወጡ ሁሉም እያንዳንዱ ሳር ታስሮ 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 ሳስሮ ታስሮ የቡና የሚነሰንሱት ቀጤማ ተይዞ ስለነበረ ሰው ሁሉ ይዞ ሲሄድ ሳር ይዛ ነው የምታየው። የአዲስ አበባ ሰው ጠቅላ ለካ ባለጸጋ ነው፣ ሁሉም ለካለን በእጃፉ ላይ ነው ጥጃ ሰው የሚኖር ነው አለቻ ይባላል። እና እንዲህ ነው ቤተክርስቲያን ልንገበያቸው የሚገቡት የቅዱሳት መጽሐፍ ማህተምን፣ ድርሳናትን፣ ሌሎች ልጅ ገድላት መጽሐፍቶችን ማንበብ ስንችል ነገር ሲሆኑ ምኑ ጸያፍ የሆነ ሁሉ እዛ ይመለ እና ከውስጥም ያለ ነው ሰዎችን ባለማስተማራቸው እና ጌታ አሁን ያለውን ቤተ መቅደስ መጥቶ ቢያይ ምንድን የሚያደርገን? ያም ቤተ መቅደስ አደረገው። አሁን እኛ የምንጨነቀው ስለዛ ግዙፍ ስለሆነ ቤተ መቅደስ አይደለም፣ ስለ ራሳችን ሰውነታችን። ቤተ መቅደስ አላደፈም ወይ? አልቆሸሸም ወይ? ውስጡ ብዙ ነገሮችን አይሰራም ወይ? አያመነዝርም ወይ? ክፉ ነገር አያራቅቅም ወይ? ምቀኛ የሆነ ልቡና የለንም? ቤተ መቅደስ ልቡና የለንም? ስካር ያለው መንፈስ የለብንም? ቅናት የሆነ ልቡና በልቡናችን ውስጥ የለብንም? ነፍሰ ገዳይነት በልቡናችን ውስጥ የለብንም? ሟርተኝነት በልቡናችን ውስጥ የለብንም? አርመኝነት በልቡናችን ውስጥ የለብንም? ሐሜት በልቡናችን ውስጥ የለብንም? አምልኮተ ጣዖትን ማፍቀር በልቡናችን የለብንም? ሴሰኝነት በልቡናችን ውስጥ የለብንም? እነዚህን ቢያይ መጡ። አሁን ዛሬ ጌታ ጅራፍ ማንሳት ይነሰው? አዎ፣ እነዛም በጅራፍ ገረፈና እንዲህ እንዲያደረገና አጸዳና ወጣ። የእኛ ቤተ መቅደስ ቡና ልቡናችን ዛሬ ቢፈተሽ እንዲህ አይነት ጎስቋላ ቢያገኝ ባለበት ቦታ ላይ ጌታ ማደር አይችልም። ሊያጸዳው ቢመጣ በምንድን ነው የምንቀጣው? ዛሬ ይኸው አንድ ዓመት በትንሽ በረቂቅ ነገር እየተቀጣን ባለንበት ሰዓት ተቀዳዳ ሰው እየተንዘፈዘፈ ነው ያለው። እያንዳንዳችን እየተንዘፈዘፍ ነው ያለው። አንድ ዓመት ሰው አይወሰድም በዚህ በሽታ። እግዚአብሔር መሳሪያው ብዙ ነው፣ የሚቀጣባቸው መሳሪያዎች ብዙ ነው እና ይህንን ቤተ መቅደስ ሰውነታችን እነሱ የእቃ መሸጫ መለወጫ የነጋዴዎች ማትረፊያ አድርገውት ነበር። እኛ ደግሞ በጎ ነገር የምናተርፍበት ልቡና ይኖረን ዘንድ ቅድም የተባሉትን ነገሮች ሁሉ አውጥተን በጥል ውስጥ ያለንበት በክፋት በምቀኝነት ያለውን ሰውነታችን ውስጥ አጽድተን ፍቅር ልቡናችንን በሰውነታችን ውስጥ እንድናለብስ እግዚአብሔር ይፈልጋል። ፍቅር ባለበት ቦታ እግዚአብሔር ያድራል። ፍቅር በሌለበት እግዚአብሔር ሊኖር አይችልም። ጨለማ ከብርሃን ጋር ዝምድና የለው። ፍቅር ከጥላቻ ጋር ዝምድና የለው። ስለዚህ ነፍሰ ገዳይ ነሳም ወንድሙን የሚወድ ዛሬ ከጎረቤት ያለውን ሰው እያረደ አይደለን የሚጥለው? እያረደ እየጣለ አንገቱን እያረደ እየጣለ ኩላሊቱን እንደ በሬ ዱለት እየንቅት እያደረገ እየበላ አይደለን ያለው? ይህ ነው እንዲህ ፍቅር? እግዚአብሔር ዛሬ ይህንን ጅራፍ አያነሳም? ጉድለታችንን እንወቅ። ቤተ መቅደሳችን እንደቆሸሸ እንዳያገኝብን ጅራፉንም እንዳያነሳብን እግዚአብሔር በቸርነት ይጠብቀን።
የንግግሩን ቃል አደመጡለት አደነቁት። እኛ ምን ድንነቀቅ ተመሰሉ ክያ ይናሉ ክርስቶስ እኔን ምሰሉ ይናሉ። ሐዋርያት ተለው አሰሩ ሐዋርያት ፍለጋውን ተከተሉ ሲባል እሱ የሞተው ሞት ሊሞቱ ሄዱ ነው። ክርስቲያኖች ስማችን ጸዋሬ ስም እንዳለ በክርስቶስ ክርስቲያን ተብለናል። ክርስቲያን ከሆንን ህይወታችን ጠቅላላ እስከ መከራ እስከ መከራ መቀበል ቀራንዮ ድረስ የምንደርስበት እንጂ መከራ ሲመጣ መንገድ ላይ የምንቀጥ ትናንትና ወደ ማርያም አስካለ ማርያም ተብለን ዛሬ ክርስቶስ የተሰበከልን መስሎ ክርስቶስን ተቀበሉ ብሎ ሲሉን ስንቀበል ሌላ አዳራሽ ከግማሽ ሰዓት ሌላ በኋላ ከግማሽ ሌሊት በኋላ ሌላ ቦታ ላይ እንዳንገኝ ይህ ክርስትናን ማሰደብ በክርስቶስ አስካለ ማርያም ወደ ማርያም ሌተ ማርያም ገብረ መድን ተብሎ ከተጠሩ በኋላ ጥምቀትን ካገኙ በኋላ መንገድ ላይ የግማሽ ሌሊት ክርስትና የለም። ክርስቶስን መውደድ እስከ መቃብር እስከ ቀራንዮ ድረስ መሄድ መጓዝ እኔን ተመሰሉ። ስለዚህ ጸዋሬ ስም እንዳንሆን እግዚአብሔር ጠብቀን በንስሐ ተመላልሰን ክቡር ስጋውን ደግሞ ተቀብለን የመንግስት ወራሾች እንድንሆን ያብቃል። ህይወታችንን እኛም እንደ ክርስቶስ እነዚህ ክርስቲያኖች የተወደዱ ያማሩ ናቸው። አንደበታቸው እንዴት ይጣፍጣል! ህይወታቸው እንዴት ያስተምራል! አምልኳቸው እንዴት ያስተምራል! ፍቅራቸው እንዴት ያስተምራል! ቅድስናቸው እንዴት ያስተምራል! የሚል ህይወት የሚነበብብን እንድንሆን ያስፈልጋል። አለበለዚያ ዝም ብሎ መመላለሱ ዋጋ የለውም። እግዚአብሔር በሰማነው ቃል እንድንጠቀም ያውቃል። ዲያቆናቶቻችን እዚህ ጋር